Hayır, sonra sorunun protesto edilmesini kabul ettiğim sorunun sorunun çözümünü kabul edersin öyle. ስትገቡ ማንበብ ትችላላችሁ
እኛ ከኛ ህይወት ጋር የሚጣጣመውን የሚመስለውን ወስደን እንማማራለን። የኤልሳን ታሪክ የመረጥንበት ለዚህ በዛሬ ትምህርት የመረጥንበት ምክንያት ኤልሳና ኤልያስ የኤልሳ መምህሩ ነው። ኤልሳ ደግሞ ለኤልያስ ደቀ መዝሙር ነው። እና በቤተ ክርስቲያናችን ሐዋርያዊ ቅብብሎሽ የሚባለው አስተምህሮ ከሚገለጥባቸው ሁነቶች እና ታሪኮች ውስጥ ህይወትም ውስጥ የኤልሳና የኤልያስ ታሪክ ስለሆነ ኤልሳና ኤልያስ የተጓዙትን መንፈሳዊ ህይወት ማስታወስ ዛሬ ላለንበትም ህይወት የሚበጅ ስለሆነ ለዛ ነው ያነሳነው። ኤልሳ ነቢይ ነው። እንደነገርኳችሁ የነቢዩ ኤልያስ ደቀ መዝሙር ነው። ኤልሳ ማለት እግዚአብሔር አዳኝ ነው፣ የእግዚአብሔር አዳኝነት፣ እግዚአብሔር መድኃኒት ነው የሚል ከድህነት ጋር የተያያዘ ስም ያለው ነቢይ ነው። በስሙ ላይ መጀመሪያ ኤልሳ ኤል የሚለው ስም አምላክ አለበት። ልክ በሱ በዚህ አይነት ስም የሚጠሩ ኤልያስ ራሱ ኤል የሚለውን ስም አምላክ ይዟል። ኤልሳቤት፣ ኤሎሄም፣ ኤልሻዳይ፣ ይሄ ኤሎሄም ስም አምላክ ነው እና በሰዎች ስም ላይ እየተቀጸለ ይጠራል። የአምላክን ስም የተሸከመ ነቢይ ነው ማለት ነው። እንዲሁም ደግሞ በሌላም ቦታ ለምሳሌ ስም አምላክን የተሸከሙትን ስንመለከት በመጨረሻ አሁን ይሄ ከነቢያቱ መጀመሪያ ላይ የመጣ ነው ኤል የሚለው የእግዚአብሔር ስም። እንደገና ደግሞ መጨረሻ ላይ የመጣውን ስንመለከት እነ ዳንኤል ኤል የሚለው፣ ሕዝቅኤል ተብሎ በመላእክት ሁሉ ሚካኤል፣ ገብርኤል፣ ሱራፌል፣ ሩፋኤል እየተባሉ ስም አምላክን ተሸክመው የሚኖሩ ፍጥረታት ቅዱሳን ናቸው። የአምላክን ስም የተሸከሙ የአምላክን ግብር የሚመሰክሩ የሚሰሩ ቅዱሳንን ሕይወት አንስቶ መማር አንደኛ የተዋህዶ ቤተክርስቲያን ልጆች መሆናችን የሚገልጽ ነው። ሁለተኛም እነሱ ሰርተውት ባለፉት በረከት ለመባረክ የሚያስችል ነው። እንግዲህ ነቢዩ ኤልሳ በልጅነቱ የተጠራ ነቢይ አይደለም እንደሌሎች። የተጠራው ካደገ በኋላ ነው። የተጠራው ራሱን ችሎ መኖር ከጀመረ በኋላ ነው። የተጠራው ሀብት ንብረት አፍርቶ ያኛውን ንብረቱን ስራውን በሚሰራበት ወቅት ነው። ነቢዩ ኤልሳ የተጠራው በነቢዩ ኤልያስ ሊተካ ነው። ተመልከቱ፣ ሊተካ ነው። ነቢዩ ኤልያስ እስራኤልን በመምራት በመንፈሳዊ ትምህርቱ በመገሰጽ ከነ አክዓብ ከነ ኤልዛቤል ጋር በጣም ብዙ ተጋድሎ ካደረገ በኋላ ከጣዖታት ጋር ብዙ ተጋድሎ ካደረገ በኋላ እግዚአብሔር አምላክ ወደ ሰማያት ሊወስደው ሲፈልግ ሄደና ቅቦ ለኤልሳ ወልደ ሳፋጥ የኩን ነቢይ እየንተከ በአንተ ቦታ ነቢይ ይሆን ዘንድ ኤልሳ ወልደ ሳፋጥን ሂድና ቀባልኝ፣ ቀብተህ ነቢይ አድርገው ብሎ ኤልያስን አዘዘው። በዚህ ጊዜ ኤልያስ ተነስቶ ወደ ኤልሳ ሄደ። ወደ ኤልሳ ሲሄድ ኤልሳ 12 ጥማድ በሬ ጠምዶ ያርስ ነበረ። ስንት አልኳችሁ? 12 ጥማድ በሬ። ባጭሩ 24 በሮች ነበሩት ማለት ነው። 11 አራሾች አሉት። 12ኛው እሱ ወሮቱ ላይ ለኩሉ፣ እሱ የሁሎች የበላይ አለቃ አዛዣቸው ነው፣ አሳራሽ ነው፣ ሀብታም ነው። እዚህ ህይወት ላይ ነው እግዚአብሔር አምላክ እንዲወጣና እርሱም ወደ ማገልገል እንዲመጣ የጠራው። ከዚህ ህይወት ላይ ነው። በጣም ሀብታም የሚባል ሰው ነው። ስለዚህ ነቢዩ መጥቶ መጎናጸፊያውን የጣለበት በኤልሳ ላይ መጎናጸፊያውን ሲጥልበት አፈቅረከ አወየ፣ አባቴ ሆይ አንተን ወድጄሃለሁ፣ ልከተልህም እፈቅዳለሁ፣ አስከትለኝ። ተመልከቱ። አሁን እግዚአብሔር ሲጠራን መጀመሪያ ጥሪውን መስማት የሚገባን በፍቅሩ በኩል ነው። በፍቅሩ በኩል እግዚአብሔርን ስናውቀው፣ እግዚአብሔርን ስንረዳው፣
እግዚአብሔር ማንነቱን ስናውቀው ሲገባን የዛን ጊዜ በትክክል መመልከት የምንችል እንሆናለን። ስለዚህ ነብዩ እግዚአብሔርን የጠራውን እግዚአብሔር በመምህሩ በኩል ወድሃለሁ አለው። እግዚአብሔር ነብዩን የጠራው እግዚአብሔር ነው፣ የቀባው ደግሞ ነብዩ ነው። ስለዚህ አፈቅረከ አወ ወንተ ልድረከ ደግሞ መልከተልህ ከተልሃለሁ አለ። በዚህ ጊዜ ነብዩ ኤልያስ ረሰልኩ ከዋለ ደግሞ መዝሙር ያድርክሃለሁ። እንግዲህ ተፈቀድ ተከተለኛ። እግዚአብሔር አያስገድድ ግን ይጠራል። እግዚአብሔር ያመቻቻል ግን አያስገድድ። ለሰው ልጆች የሰጠው ትልቁ ሀብት ነፃ ፈቃድ ነው። ማንንም የማይገረስሰው ሰውን ሰው የሚያደርገው ነፃ ፈቃዱ ነው። ስለዚህ ያመቻቻል፣ የፈቀደ ይከተላል፣ ያስተምራል፣ ይናገራል፣ ይገስጻል፣ የፈለገ ይድናል፣ የሰማውን የተገበረ ይድናል። ስለዚህ ነብዩን እግዚአብሔር አምላክ ምን አለው? ጠራው። ነብዩ ደግሞ ወደድኩ አለው። በነብዩ በኩል አምላክ ወደድኩ፣ መምህሬ ሆይ ወደድኩ አለው። ስለዚህ ልከተልሃለሁ፣ እኔም ደቀ መዝሙር አድርጌሃለሁና ተከተለኝ። አሁን እኔን ተከትለህ መምጣት ትችላለህ፣ ማገልገል ትችላለህ አለው። አንድ ነገር ልለምንህ አለው። አሁን ወደ ቤቴ ልሂድና ቤተሰቦቼ ተሰናብቼ ልምጣ፣ ከዛ በኋላ እከተልሃለሁ። አሁን ይህን ማድረጉ ነብዩ ኤልሳ ኃላፊነት የሚሰማው ታላቅ ሰው መሆኑን ያመለክታል። ዓለምን ተሰናብቶ በእርግጠኝነት አሳምኖ ቤተሰቦቹን ጠብቶ አይደለም። ወደ ቤቱ ሲሄድ አንድ ሰው ስለ መንፈሳዊ ሕይወቱ ሊመክር ይሄ ሕይወት በቃ ይሁን ወደ ቤቱ ሲሄድ ፈተናው በጣም ከባድ ነው። እናት፣ አባት፣ እህት፣ ወንድም፣ ቤተዘመድ በሙሉ እንዴ ምን ሆንክ? ይሄን ሁሉ ሀብት ንብረት ጥለኸው ይሄን ሁሉ ክብር ትተኸው እንዴት ትሄዳለህ? ትክክል ነው እያሰብክ ያለኸው የሚል በጣም ብዙ ከኋላ ዘመድ አለ። ይሄ ሁሉ እያለ ግን ነቢይ የእግዚአብሔር ፍቅር ስለገባው ሄዶ ከቤተሰቦቹ ጋር ከተለያየ በኋላ ቀጥታ ያርሳቸው የነበሩትን በሮች የራሱን ድርሻ መስዋዕት አድርጎ አቀረበና የእርሶችን ያደረገው አርዶ እዛ የሚሰሩትን በሙሉ መግቦ ከዛ በኋላ ነው መምህሩን የተከተለው። አሁን ኤልሳ የራሱን በሬዎች አርዶ መመገቡ የመጀመሪያ፣ ከዚህ በኋላ እኔ የራሴ የሆነ ዓለማዊ ስራ የለኝም፣ ስራዬ እግዚአብሔርን ማምለክ ስለ እግዚአብሔር ማስተማር ነው የሚል ነው። ሁለተኛ ከማዘዝ ወደ መመገብ ተሸጋገረ። ተመልከቱ፣ አዛዥ ነበር፣ አለቃ ነበር፣ አሁን ደግሞ መጋቢ ልሆን ነው ሲል በሮቹን አርዶ ለብዙዎች መገበ። ከዚህ በኋላ የኤልያስ ስራ ምን ማድረግ ነው? ሰዎችን ማዘዝ ሳይሆን በፍቅር እያገለገለ መመገብ፣ ቃሉን መመገብ መስጠት ነው። ስለዚህ ወደ አገልግሎት ልገባ ነው፣ ወደ አገልግሎት ልሄድ ነው በማለት ኤልያስ ምግብናውን ግን አብረውት ካሉ ሰዎች ጀመረ። ከዚህ በኋላ አስቡት፣ ትልቅ ሰው ነው ብያቸዋለሁ፣ በእድሜው ሀብታም ነው ብያቸዋለሁ፣ ምክንያቱም ይህን ያክል ሀብት ያፈራ ነው። አሁን ከዚህ ክብርና አለቅነት ወዴት ነው የሚሄደው? ደቀ መዝሙር ሆኖ ዝቅ ብሎ ኤልሳ ነብዩ ኤልያስን ሊያገለግል ነው የሚሄደው። ነብዩ ኤልያስን ሊያገለግል ነው የሚሄደው። ተመልከቱ፣ እግዚአብሔርን ልናገለግል ካስፈለገ መጀመሪያ ማገልገል ያለብን ማንን ነው? ሰዎችን ነው። በተለይ ደግሞ የሚመክሩንን፣ የሚዘክሩንን፣ የሚያስተምሩንን አባቶቻችንን መከተል። እግዚአብሔርን የምናውቀው በማን በኩል? ጽድቅ ቢኖረን ብንጋደል እግዚአብሔርን በተጋድሏችን እናውቀዋለን። እንደኔ ደካሞች ከሆንና በሕይወታችን ደግሞ ብዙ ውጣ ውረድ ያለብን ከሆነ እግዚአብሔርን የሚያሳዩን መነጽሮቻችን እነማን ናቸው? አባቶቻችን ናቸው፣ መምህሮቻችን ናቸው። እነርሱን ነው ማገልገል የሚገባል። እንደየደረጃው ምዕመን አገልጋዮችን ያገለግላል፣ አገልጋዩ ደግሞ ምዕመኑን በማገልገል እግዚአብሔርን ያገለግላል። ምዕመን አገልጋዮችን በማገልገል እግዚአብሔርን ያገለግላል። እንደገና አገልጋዮች ደግሞ ካህናት ደግሞ ምዕመኑን በማገልገል እግዚአብሔርን ያገለግላል። አሁን በዚህ አገልግሎቱ መስተጋብር አገኘ ማለት ነው። አንዱ ብቻ የሚያገለግል ከሆነ አንዱ የማያገለግል ከሆነ ይሄ ተግባቦት ያጠፋል፣ ፍቅር ያጠፋል፣ ቃል እግዚአብሔር እንዳንቀበለው ያደርጋል።
የእግዚአብሔር ቤተሰቦች ወደ ቤቱ መጥተን ህይወታችንን እዚህ ቦታ በሚነገረው ቃል መለወጥ ካስፈለገ መጀመሪያ የሚያስፈልገው ከመምህራን ጋር ያለውን ህይወታችንን ማስተካከል፣ ከካህናቱ ጋር ያለውን እይታችንን ማስተካከል። ካህኑን ካላከበርነው ቤተመቅደሱን አናከብረውም፣ ይውሸት ነው። ካህኑን ካላከበርነው የሚናገረውን ቃሉን አንሰማውም፣ ይውሸት ነው። እንዴት ብሎ እግዚአብሔር አምላክ እንዲያውም ቅዱሳን አባቶቻችን ሊቃውን ሲያስተምሩ እግዚአብሔር አብ አንድያ ልጁን ለማን ሰጠ? ለዓለም ሰጠ። እንደገና እግዚአብሔር ወልድ ራሱን ለዓለም ሰጠና ሲያርግ ምን አደረገ? መንፈስ ቅዱስን እልክላችኋለሁ ብሎ መንፈስ ቅዱስን ሰደደልን። መንፈስ ቅዱስ ደግሞ ከወረደ በኋላ ጽኗን ጥዋን አድርጎ ማንን ሰጠ? ሐዋርያትን አባቶቻችን ሰጠ። ተሽግግሩ የሰው ልጅ ወደ እግዚአብሔር መንግስት የሚገባበት ትልቁ መንገድ ከአባቶች ጋር ያለው ግንኙነትና ዝምድና ጥሩ ከሆነ ነው። ጥሩ ከሆነ በማገልገል ከሆነ ማለት ነው። ስለዚህ የአባቶችን ክህነት የአባቶችን አገልግሎት ማክበር ይገባል። ክህነት እኮ ሊያከብረው የሚገባ ካህኑ ብቻ አይደለም። ምዕመን ያላከበረው ክህነት ካህኑ ብቻውን ሊያከብረው አይችልም። ለምን? አሁን ካህን በክህነቱ የሚጠቀም ካህን ነው ወይንስ ምዕመን ነው? ካህን እኮ እንደ ምዕመናን ቁጭ ብሎ ቃል እግዚአብሔር ሰምቶ መጽደቅ ይችላል። ክህነት አገልግሎት፣ ማስተማር፣ መቀደስ፣ ኪዳን ማድረስ ኃላፊነት ነው። ስለዚህ ክህነት ኃላፊነት ነው። ኃላፊነት ደግሞ ምዕመናንን ለመጥቀም ነው፣ ምዕመናንን ከእግዚአብሔር ጋር ለማገናኘት ነው። ስለዚህ የክህነት ሀብትነቱ ለማን ነው? ለማን ነው? ለምዕመናን ነው። ስለዚህ ምዕመናን ስለ ካህናት ክብር፣ ስለ ካህናት ክህነት መጨነቃቸው ቤተክርስቲያንን የማክበራቸው ምልክት ነው። ቤተክርስቲያንን የማክበራቸው ምልክት ነው ማለት ነው። ስለዚህ እግዚአብሔር አምላካችንም በነቢዩ በኤልሳዕ ላይ አድሮ የሚያስተምረን ነቢዩ ኤልሳዕ የሚያደረገው መምህሩን ሊያገለግል ሄደ። ሲያገለግል ስግት ነው ያገለግለው። ሸክሙን ተሸከመ፣ ሀሳቡን ተቀበለ። ተመልከቱ፣ ሸክሙን ስራውን በሙሉ ይወስዳል። ደቀ መዝሙርና መምህር ሲግባቡ ደቀ መዝሙሩ በመምህሩ ቦታ ሆኖ የመምህሩን ስራ ይሰራል። መምህሩ ደቀ መዝሙሩን ያዝዛል። ስለዚህ ኤልሳዕ የኤልያስን አገልግሎት በሙሉ ወሰደ። ይሄ ብቻ አይደለም፣ አገልግሎቱን ብቻ ሀሳቡን ብቻ ድካሙን ጭምር። ሞዓባውያን በተነሱባቸው ጊዜ እስራኤላውያን በጣም ተጨነቁና በዚህ በሁለተኛ ነገሥት ምዕራፍ 3 ከቁጥር 11 ላይ ነው ታሪኩን የምታገኙት። ሙሉ ምዕራፍ 3ን ስታነቡ እና ሊዋጉ ወጥተው በበረሃ መንገድ ጠፋባቸው። መጨነቅ ጀመሩ። ማን ነው የምናገኘው? ማን ነው የሚመራን? ያው መንገድ ጠፋባቸው። ስለዚህ የእስራኤል አምላክ እግዚአብሔር ከዛ ከሞታችን ያወጣን እንድንጠፋ ነው። ምን መሆን አለብን? የእግዚአብሔርን ነገር የሚናገር ነቢይ በዚህ የለም ወይ ብሎ ጠየቀ። ነቢዩ ንጉሱ ኢዮሳፍጥ ማለት ነው። ይሄን ብሎ ሲጠይቅ ይሄ ንብረቱን ጥሎ የሄደ ሀብቱን ጥሎ የሄደ ክብሩን ጥሎ እግዚአብሔርን ለማገልገል ዝቅ ያለ ሰው በዛ በጭንቅ ቦታ ለእስራኤል የደረሰ እሱ ነበረ። በዚህ ቦታ ላይ ከነገስታት ወገን ከሀብታሞች ሰዎች አለ እስራኤል ሊታደግ ይመጣል። ይሄ ራሱን ዝቅ ያደረገ ሰው ነው በጦርነት ቦታ ለእስራኤል መፍትሄ ሊሰጥ የተገኘ። የለም ወይ ብሎ ሲጠይቅ ከዛ ከአገልጋዮቹ አንዱ ምን አለው? ሀሎ እዚህ ኤልሳዕ ወልደ ሳፋር ዛሬ ጸባው የሆነ ኤልያስ። አሁን እዚህ ላይ በዛ ቦታ ያለ ኤልሳዕን እንመለከታለን። ምን ሲያደርግ እንደነበረ ደግሞ ህይወቱን ይነግረናል። በዚህ ቦታ ሰው የለም ሲባል የኤልያስን እጁን ያስታጥብ የነበረው ኤልሳዕ በዚህ አለ። ምን ያደርግ ነበር? እጁን ያስቸዋ ያቀርብ ነበር፣ እግር ያጥብ ነበር። ከዚህ ወት ዝቅ ብሎ ተመልከቱት። እግዚአብሔር ለእኛም እንደዚህ አይነቱን ትህትና ያድለን፣ ማስተዋሉን ያድለን። ተመልከቱ፣ እጁ ያስታጥብ ነበር፣ እግር ያጥብ ነበር፣ ይታዘዝ ነበረ፣ በቀና ልብ ይሄድ ነበረ። መምህርን መምሰል መምህርን መከተል ማለት ይሄ ነው። በጣም አስፈላጊ ነው። ስለዚህ በዛ በጭንቅ ቦታ ማን ነው የተገኘው? ያ እጅ የሚያስታጥበው ኤልያስ በዚህ አለ ተባለ፣ ኤልሳዕ ማለት ነው። ስለዚህ ኤልሳዕ እነዛን እስራኤላውያንን መርቶ ከጭንቅ ያወጣ ነቢይ ነው። ስለዚህ አሁን በቤተ እግዚአብሔር
ምንናን አገልግሎት እንዲጠቀሙ አሁን ሁሉ ጊዜ አንተ ለወጥንም ይያል እንናገራለን ሁሉ ጊዜ ችግሩ ነው እናወራ ችግር ብቻ ማውራት መፍትሄ አይደለም እኛም ስለ ችግራችን ብቻ ማሰብ መፍትሄ አይደለም ችግር ብዙ ጊዜ ሰውት ራሱ ችግር ይሆናል ችግርን ማሸነፍ የሚቻለው በመፍትሄ ሐሳብ ነው ችግርን መርታት የሚቻለው በመፍትሄ ሐሳብ ነው አንድ ችግር ስለ አንድ ችግር ማውራት ያለብን ችግሩንነቱን በትክክል እስከምንረዳው ነው ከዛ በኋላ ማውራት ያለብን ስለምንድነው ስለ መፍትሄው ነው ችግሩን ካጠናነው በኋላ ካወቅነው በኋላ እንዳለ ከተረዳን በኋላ ስለ ችግር ማውራት አይገባም ማውራት ያለብን ስለ መፍትሄው ከዛስ መፍትሄው ላይ ስናተኩር ያ ችግር እንትዋ እየሰራን ነው እየተዘናከን አለ እየሰራን ከሆነ መፍትሄው ላይ ስናተኩር ችግሩ እየቀነሰ የመፍትሄ ሐሳቡ እየወለደ ነው ያለብን ችግር የፍቅር ጦት ከሆነ የፍቅር ጦት አለ መፍትሄው ግን ምንድነው ፍቅር ነው ስለዚህ በትክክል አባቶች የሚነግሩን ቃል መስማት አለብን የሚነገረን መስማት አለብን ካልተለወጥን ሁልጊዜ ስለአለመለወጥ ማሰብ የለብንም ማሰብ ያለብን ስለመለወጥ ነው ስለመለወጥ ስንናገር አይምሯችን ራሱ ብዙ ጊዜ የሰማውን ነገር አዳፕት ማድረግና እሱን ፕሮሰስ አድርጎ የማዋሃድ ተክህነት አለ ስለዚህ እንድንጠቀም በህይወታችን ምመና አባቶች የሚያስተምሩትን ትምህር መምህራን የሚያስተምሩትን ትምህር ቤተክርስቲያን የምትነግረንን ወንጌል እንድንጠቀምበት ማድረግ ያለብንን የተወሰኑ ነገሮች እናንሳ የመጀመሪያው አንድ ምመን ከመምህራን ከቤተክርስቲያን እንድንጠቀም መጀመሪያ ማድረግ ያለበት ማድነቅና ማመስገንን መልመድ ነው ተመልከቱ ማድነቅና ማመስገን አገልጋዩን አይደለም እንዳትሳሳቱ ማመስገንም ያለባችሁ አገልጋዩን አይደለም ያ ማለት ለአገልጋዩ ምስጋና ያስፈልጋቸው ማለት አይደለም እንደርሱ አይቀበሉት በርግጥ ምስጋና ለሚችል ሰው ነው በጣም ትልቁ የሰው ፈተና ምስጋና ለሚችል ብቻ ግን ያም ሆኖ ለራሳችን ግን ባንናገረው ራሱ በውስጣችን እግዚአብሔርን ማመስገን አለብን እድላችንን ማመስገን አለብን ስላገኘነው ጸጋ ስላገኘነው ሀብ ስለተሰራልን መንፈሳዊ በረከት እግዚአብሔርን ማመስገን ማድነቅ ተመስገን እግዚአብሔር ለምሳሌ አስቡት እኛ በዝሮት ያለን ህዝቦች ነን በስደት ያለን ህዝቦች ነን ከሀገር ርቀን ነው ያለነው ግን እግዚአብሔር ደግ አምላክ ስለሆነ እግዚአብሔር ቸር እረኛ ስለሆነ እንዳንጠፋበት አስቦ በዝሮት ሀገር በስደት ሀገር አባቶችን በምክንያት አምጥቶ ሰበሰበን ይሄ የእግዚአብሔር መልካም ተብቆት ያስደንቃል ማለት ያስፈልጋል ማሰብ ያስፈልጋል ስለ ክፍተቶች ብቻ እንደመጨነቅ ያለብን ስለ በረከቶችም ማመስገን አለብን አንዳንድ ጊዜ ምንም ይልቃልን ሰማለን አንድ ካህን ለምን አውሮፓ ይመጣ? ወነኛ ካህን ከሆነ ሀገሩ ቁጭ ብሎ አያገለግልም ነበር? እንዴት ሀገሩን ጥሎ ይመጣል? እንላለን አይደል? አትሉ ደግ ናችሁ ማለት ነው ካላላችሁ። ብላችሁ ከሆነ ለምን እንደሆነ ልንገራችሁ። አንድ ካህን አንድ አገልጋይ ወደዚህ ሲወጣ የሚወጣው ምን አለባት? ለራሱ ምክንያት ሊሆን ይችላል። ለትምህርት ይወጣል። ሰታ ሰራ ሰርቶ ራሱ ሊያስተዳድር ይችላል ወይ ይመጣል እንዴው ደግሞ ለአገልግሎት ተብሎ ይመጣል ራሱ ይችላል ግን በየትኛው ምክንያት ቢመጣ አንድ አገልጋይ ወደዚህ ሲመጣ እና ቤተክርስቲያን ውስጥ ከገባ እግዚአብሔር በስውር ጠብቆቱ እኛ ሊያድን ይያመጣል ነው ለምሳሌ አውሮፓ ወይም አሜሪካ እጅግ ክፉ አይጎር ነው አይመችም ለአገልግሎት ለመንፈሳዊ ህይወት አድካሚ ነው የሚባል የትኛው አገልጋይ ነው ወደዚህ ሊመጣ የሚችል ስለዚህ በምክንያት እግዚአብሔር አባቶችን ያወጣና በህዝባቸውን ተቀበሉ ይላቸዋል። እየተጎዱ ብቻቸውን እየታገሉ እየደከሙ እየቆሰሉ ከማህበር ወጥተው በግንኙነት ውስጥ በማይመች ዓለም እየኖሩ ህዝቡን እንዲጠብቁ ያደርጋቸዋል እግዚአብሔር። የእግዚአብሔር ሁለት አይነት ጠብቆት አለ። ግልጽ ጠብቆት አለ፣ ስውር ጠብቆት አለ። ቅጥነተ ውዋጽ የሚባል ግልጽ ጠብቆቱን ሁላችን እናውቀዋለን።
ስውር ተጠብቆት እንግዲህ ብዙዎች አንረዳው አባቶች ከሆኑ ነው የሚያውቁት ሊቃውንት ናቸው ይገርም በመላእክቱ የሚጠብቀን ተጠብቆት ዛሬ ምን ሊደርስብን ይችል ነበር ግን ሳይደርስብን ይቀርረ እግዚአብሔር በስውር ተጠብቆት ስለተጠበቀ ብዙ የምንሄድባቸው አላግባብ የሆኑ ቦታዎች ብዙ የምናደርጋቸው አላግባብ የሆኑ ስራዎች እግዚአብሔር ከነዛ ከልል በህይወት አቁሞ ይጠብቀናል በስውር ተጠብቆት ስለዚህ አባቶች ወደዚህ መጥተው ማገልገላቸው ምንድነው እግዚአብሔር በስውር ተጠብቆት እኛ ልጆቻችንን ሊጠብቅ ስለወደደ ያሰጋችንን ምክንያት እንደዚህ ብለን ስናስብ ነው መንፈሳዊ ስምረት ልናገኝ የምንችል ስለዚህ እግዚአብሔርንም እጅንንም አባቶችን ማድነቅ ማመስገን ማመሰጋገን ያስፈልጋል መመሰጋገን ለክንት ውዳሴ አይደለም የሚመሰገነው ሰው ያንን ምስጋና መናልባት ከሰማው ስለራሱ ስራ እየሰራ እንደሆነና ሌላ ተጨማሪ ስራ የመስራት ኃይልም እድልም እንዳለው ሊተቀበል ይችላል ስለዚህ እያንዳንዳችን እግዚአብሔርን ማመስገን ስለበጎ ስራው ማድነቅ ይሄንን ማድረግ ያስፈልጋል በሁለተኛነት በሕይወቱ ስንኖር እንድንጠቀም ትህትናና ራስን ማስገዛት ከዚያውም ከነብዩ ታሪክ እንደምንማረው ትህትናና ራስን ማስገዛት ያስፈልጋል ማለት ነው ዝቅ ስንል ወደ ሕይወቱ ስንመጣ በዝግታ ሆነን በዝቅታ ሆነን ራሳችንን እግዚአብሔር አስገዝተን ብዙዎቻችን ወደ ሕይወቱ ምንመጣው ራሳችንን ወይ ባውጭ ያለው ባህሪያችን ጥለናል እዘነው ነው ወይንም በባህሪያችን ላይ የሌሎችን አገልግሎትና ህይወት ተጠቅመን ሌላ የግል ጉዳይ ለመፈለግ ስጋዊ ባህሪን ወደ መንፈሳዊ ቦታ እናስገባለን ይሄ ሊሆን አይችልም ይሄ ሊሆን መንፈሳዊ ቦታ ነው መንፈሳዊ ክብር ነው ኤልሳዕ ስንመለከት ወደ ኤልያስ ሂዶ እጅ ማስታጠብ እግር ማስታጠብ የደረሰው ምን ማድረግ ስለፈለገ ነው የመነሻችን ኖስርስ ከየት እስከ የት ይያቻለሁ ከጌልጌላ እስከ ቤቴል ብያቸዋለሁ ቤቴል መድረስ ስለሚፈልግ ነው ኤልሳ ዝቅ ብሎ የመመሩን እግር ማጠብ የመመሩን እጅ ማስታጠብ የጀመረው ስለዚህ ዝቅ ብለን አባቶቻችንን እግራቸውን ጉልበታቸውን ስመን ባገራችን እንዳለው መስቀላቸውን ተሳልመን መኖር አለብን ይህን ስናረግ የእግዚአብሔር ብዙ ነገር ልሰሙ ይችላል ብዙ ልባል ይችላል ታጠቅ ለራሳችሁ አሁን እኮ የሚያስጨንቅን የራሳችን ይወታል ምነው ስለኛ ብንጨንቅ ስለ ህይወታችን የና የኔ ጉዳይ ብቻ አውሎ አሳድሮ አሰልብቶ አክርሞ ይያኖረ እንዴት ነው መንፈሳዊ ነው የምንችለው እስኪ ራሳችንን እንመልከተው ራሳችንን እንየው እኔ ምንድነኝ ይዘው የና የኔ ድርሻ ምንድነው ስለተናገርን ብቻ ደግሞ ችግር አይፈታም አንዳንዴ ችግር ማንፈታ ከሆነ አንናገር በቃ ዝም ጫጫታው ይቀንሳል ቢያንስ ሊረብሽው ድምጽ የተወሰነ ይሁን ግን ዝም ከተቻለ መስራት ኃይል ካለን አቅም ካለን እስከ አቅማችን ሄዶ ለውጦችን ለማምጣት ሆኖ ካልተቻለ ዝም ማለት አጋዥ ነው። ስለዚህ በትትናውን አባቶች የሚሉትን መስማት እንደ ኤልሳ ያስፈልጋል ማለት ነው። ከዚህ በኋላ ንቁ ሆኖ ያለውን መንፈሳዊ በረከት መመልከት ከኛ አባቶች ምንድን ነው ልማር የምችለው? ይህ ህይወት የጎደለው ምንድን ነው? እዚህ ካሉት አገልጋዮች ላገኘው የምችለው ነገር አለ? ንቁ መሆን ንቁነቱ ለክፉ ሳይሆን ለበጎ መንፈሳዊ ጥቅሞችን ለማየት መንፈሳዊ የትሩፋት መንገዶችን ለመመልከት ንቁ መመላለስ ህሊናን አይምሮን በመንፈሳዊ ቡርሽ መቆረሽ ያስፈልጋል ንጹህ ማድረግ ማንጻት ያስፈልጋል ይህንን ካደረግን በኋላ አባቶች እንደተናገሩት በዚህ ዘመን እኮ ባለ አንድምታ አባቶች ሳይሆኑ መምህራን ናቸው በጣም ያስቸግራል እውነት ለመናገር የምንናገረው ነገር በጣም ይተረጎማል የምንናገረው ነገር ይሰነጠቃል ይሸነሸናል እስከ መብራት ድረስ ያደርሳል እንዴት ብለን ነው ልንገሳዘዝ የምንችለው? አንድ ሰው የተነገረውን ቃል ህይወቱን ለመቀየርና ይሄ ነገር የተነገረው ለኔ ነው ለበጎ ነው ከማለት አሳልፎ ለበጎ ወይም ለመጥፎ ከተረጎመ በዛ ይተቀ ስለዚህ ስንረዳ ለምንድን ነው የሚያስፈልገው? በጎ ቃሉ መጽሐፉ የሚለው ካህኑ የሚናገሩ ሰባኪ የሚናገረው ቃል እናንተ እንደምትተረጉሙ ሳይሆን ሰባኪው እንደተናገረው ነው አላማውም ያ ነው እኛ ምን ሆነን ስንናገር ሊጠቅም የሚችለው ነገር ነው ምንናገረው መገሰጽ ካለብን ይሄ ቦታ መካነ ተግሳጽ ነው መካነ ንስሐ ነው መካነ ፍቅር ነው እነዚህ ሁሉ ይፈጸምበታል ቁጣ ካለን ልንቆጣ ይገባናል አባቶች እኛ ታናናሾቻችን ይቆጣሉ እኛ በተራችን ወደ ታች ዝቅ እያልን እንመክራለን የቤተ ክርስቲያን ቁጣ ምክር ነው ይሄን መቀበል ያስፈልጋል ዝቅ ማለት ቃሉን በትክክል መስማት ከሚባልበት ውጭ አለመሄድ
ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያስተምር ደቀ መዛሙርቱን ከጻፍትና ከፈሪሳውያን ለምን ሳትይዙ ዳቦ ሳትይዙ መጣችሁ ብሎ ሲጠይቃቸው ከጻፍትና ከፈሪሳውያን እርሾ ተጠረቁ ያለ ያስተምራቸው ነበር። እና እነሱ ቀጥታ የሚያስተምራቸው ትምህርት ከምግብ ጋር ከዳቦ ጋር ወሰኑት። አያዙና ስለምግብ ማሰብ ጀመሩ። እኔ እኮ የምላችሁ ስለምግብ አይደለም፣ ስለ ስጋዊ ምግብ አይደለም። እርሾ ምላችሁ ስለ ስጋዊ እርሾ አይደለም። እነሱ ያስቡ ነበር፣ ለእርሾ ሳንገዛ ዳቦ ሳንጋገር እንደዚህ እያሉ ሌላ ሀሳብ ያስቡ ነበር። ስለዚህ አምላካችን ምን አላቸው? ስለሱ ለምን ታስባላችሁ? እናንተ የምትጨነቁት አስተምራችሁ የምታስቡት ሌላ ነው። እኔ ግን ያልኋችሁ ከጸሐፍትና ከፈሪሳውያን አስተምሮ ተቆጠቡ ነው ያልኋችሁ። ኦኬ፣ እንደዛ ቆይቶ ለካ እንዲህ ነበር የተባለ። ምናልባት አንዳንድ ጊዜ ዛሬ የተባላችሁትን ትምህርት እናንተ ወደ ሌላ ከተረጎማችሁ ትርጉሙን የምትረዱት የዛሬ ዓመት ሊሆን ይችላል። የዛሬ ዓመት እኮ እንዲህ ሲባል እንዲህ መስሎኝ ነው እንጂ ምን እላለን? አይደለም። አሁን ምን እንደመሰላችሁ መምህሩ አስተማሪው እንደተናገረው መስሎ አባቶች እንደነገሩ መቀበል ያስፈልጋል። ይሄንን ካደረግን ነው በቤተ ክርስቲያን አገልግሎት ልንጠቀም የምንችለው፣ ስንመጣ ራሳችን ይዘን መምጣት ስንችል ማለት ነው። ከዚህ በኋላ መፈጸም ያስፈልጋል፣ የሰማነውን መፈጸም ያስፈልጋል ማለት ነው። ኤልሳ ኤልያስን በሙሉ በሕይወቱ ሲያገለግል ኖሮ መጨረሻ ላይ ፈተና ነው የመጣለት። ፈተና ኤልያስ የሚያደርግበት ዘመን ሲደርስ ኤልሳን ተለየኝ። አሁን የፈተና ወቅት ነው አለ። እስካሁን ተምረሃል አውቃል፣ ስለዚህ ያወቅከውን የተማርከውን በተግባር የምታሳይበት ነው አለና፣ አሁን እግዚአብሔር አምላክ በጌልጌላ ነበሩና ወደ ቤቴል ይወስደኛል አለ። ያው እግዚአብሔር ካንተ አይደለኝም፣ ተመልከቱ፣ ካንተ አይደለኝም። አባትና ልጅ፣ ደቀ መዝሙርና መምህር፣ ምዕመንና ቤተ ክርስቲያን ልብ ለልብ ሲገናኙ መለያየት እምቢ ይላቸዋል። የክርስቶስን ደቀ መዛሙርት ታስታውሳላችሁ። በዛ በቤቴል በገሊላ ማለት ነው ሲያደርግ አምላካችን መድኃኒታችን ኢየሱስ ክርስቶስ ቁመው ነበረ። ጭንቅ ብሏቸው ሲለያቸው እያዘኑ እየተከዙ ነበረ ቆሙ። ስለዚህ ምን አላቸው? አትዘኑ፣ ሲሄድ እንዳያችሁ ደግሞ ተመልሼ ምን እላለሁ? እመጣለሁ አላቸው። ስለዚህ ኤልሳ የሚፈተንበት ጊዜ ነበረ። ስለዚህ አምላካችን መድኃኒታችን ወደ ጌልጌላ ወሰደውና በነቢዩ አማካኝነት ከጌልጌላ ወደ ቤቴል አሳለፈ። አሁን መጨረሻ ላይ ይችን ቃል አይተን ትምህርቱን እንቋጫለን። ከጌልጌላ እስከ ቤተል ያለችውን የኤልሳን ጉዞ ቃሉ ላይ ትርጉሙ ላይ ትንሽ ለማተኮር እሞክራለሁ። ጌልጌላ ማለት ምን ማለት ይመስላችኋል? ጌልጌላ ጊዜውን ላለማባከን መጀመሪያ ስሟን የምናገኛት በመጽሐፈ ኢያሱ ምዕራፍ 5 ላይ ነው። ስለ ጌልጌላ ታሪክ የምናገኘው አሁን ነቢዩ ኤልሳ የተጓዛትን መንገድ ይቺ ቦታ ነች። ጌልጌላ የስሟ ትርጉም የግርዛት ቦታ፣ ተግዳሮት የሚወገድባት፣ ችግር የሚቀረፍባት፣ ቃል ኪዳን የሚታደስባት፣ ስድብ የሚርቅበት ቦታ ማለት ነው። ተግዳሮት የሚወገድበት፣ ስድብ የሚርቅበት፣ ቃል ኪዳን የሚታደስበት ቦታ። ይሄ የሆነው እንዴት ነው የሚባል ታሪኩ፣ እስራኤላውያን ከግብፅ ሲወጡ ማን ነው የመራ ያወጣቸው? ማን ነው ያወጣቸው? ነቢዩ ሊቀ ነቢያት ሙሴ ይዟቸው ወጣ። ካወጣቸው በኋላ ሙሴ የመራቸው እስከ የት ነው? እስከ ናባው ተራራ ነው። አሁን ሙሴ እስራኤልን ከግብፅ ሲያወጣቸው ከተለያየ መከራ፣ ከግዞት፣ ከጭንቅ፣ ከችግር፣ ከግርፋት፣ ከብዙ ነገር ያወጣቸው ግብፃውያን ያደረሱበት ከነበሩ በብዙ ኃይልና በብዙ ታምር። አሁን እስራኤላውያን ከግብፅ ከተሻገሩ በኋላ የሙሴ ስራ እስራኤልን ማስጓዝ ወይም እስራኤልን ይዞ መሄድ ነበር። በበረሃ ላይ ስንሆን፣ በስደት ላይ ስንሆን፣ በማይመች ቦታ ላይ ስንሆን መሪዎች ራሱ ሊያስተካክሉት የማይችሉት የተለያየ ችግር በውስጣችን ይፈጠራል። የማያስፈልጉ ባህሪያት በውስጣችን መሰራት የነበረባቸው ያልተሰሩ ስራዎች ሊኖሩ ይችላል። ስለዚህ ሙሴ እስራኤልን እየመራ ሲወጣ ከእስራኤል አወጣቸው፣ እስራኤል ወይም ግብፅ የነበሩት ከግብፅ አወጣቸው። የተገዘሩት ወይም ግዝረት የተፈጸመላቸው ግብፅ ውስጥ ያሉት ከግብፅ ሳይወጡ
የተወለዱት እስራኤላውያን ብቻ ነበሩ። ከግብጽ ከወጡ ጀምረው የተወለዱ በመንገድ በበረሃ የተወለዱ እስራኤላውያን ግን አልተገረዙም ነበር። ግርዛት ደግሞ በኦሪት ዘፍጥረት ለአብርሃም የተሰጠ የእግዚአብሔር ልጅነት የሚገኝበት ቃል ኪዳን ነበር፣ ጥምቀት ማለት ነው። ስለዚህ ባጭሩ ምን አላሉ ማለት ነው? አልተጠመቁም ነበር። እንዲሁ ይጓዛሉ እንጂ መንፈሳዊ ህይወት አልነበራቸውም። ስለዚህ 40 ዘመን ተወልደው የኖሩ እስራኤላውያን በሙሉ እየተጓዙ መጥተው ነበር። እስከ የት? እስከ ጌልገላ ድረስ። ሙሴ የሚመራውን ህዝብ መርቶ ለማን አስረከበ? ማን ነው ሙሴ ተተካ? ኢያሱ ነው። ስለዚህ ሙሴ ያስረከበውን ህዝብ ኢያሱ ተቀበለና መጀመሪያ የሰራው ስራ ኢያሱ ምንድን ነው? ያልተገረዙትን ምን ማለት መግረዝ ነበር። ወደ ምድረ ርስት አባቶቻችን ለአባቶቻችን እግዚአብሔር ወደ ማለላት ርስቱ እንድንገባ መጀመሪያ ሸለፈታችን መገዘር አለበት፣ መወገድ አለበት ብሎ ኢያሱ እነዚህን እስራኤላውያን በሙሉ ገረዛቸው። ስለዚህ እነዚህ የገረዛቸው ደግሞ በባልቹት ድንጋይ ድንጋይ ሲቆረጥ ስታመታቱት የተሳለ ነገር ይወጣል። ከባድ ነው አይደል? ተመልከቱ፣ ትርጉም አለው፣ ምስጢርም አለው። ስለዚህ ኢያሱ እነዚህን ሰዎች በዚህ ቦታ ላይ በተሳለ ድንጋይ ወንዶች 40 ዘመን የሆናቸውን በሙሉ እዚህ ቦታ ላይ ገረዛቸው። ሲገዘሩ ወደ እግዚአብሔር ርስት ወዳደረገላቸው ቦታ ለመግባት ዝግጁነት አደረጉ ማለት ነው። የተዘጋጁ ሆኑ። ወደ ቤቴል መግባት የሚቻለው ወደ ምድረ ርስት ከነአን መግባት የሚቻለው ምን ሲሆን ነው? ሲገረዙ ብቻ ነው። ለዛ ነው በሙሉ የገረዛቸው። አሁን ይችን ቦታ ከገረዛቸው በኋላ እግዚአብሔር ተግዳሮታችንን አስወገደ ሲሉ ስሟን ጌልጌላ ብለው ጠሯት። ስለዚህ ጌልጌላ ማለት ተግዳሮታችን የተወገደበት የግልግል ቦታ ማለት ነው። ጌልጌላ ማለት ከኃጢአታችን 40 ዘመን ተሸክመነው ከመጣ ነው ባህሪ የተላቀቅንባት ቦታ ማለት ነው። ጌልጌላ ማለት አሁን ነቢዩ በዛ ቦታ ላይ ያለፈው እግዚአብሔር አምላክ በሐዋርያዊ ቅብብሎች አሁንም ላሉ አባቶች የሚያስተላልፈውን መልእክት እየተረዳ እንዲሄድና እንዲያስተላልፍ ነው። በዛ ቦታ ላይ አሁን ማስተዋል ያለብን ነገሮች አሉ። አንዳንድ ጊዜ ጌልጌላ ላይ ስንደርስ መቀበል ያለብን ቦታዎች አሉ፣ ሁነቶች አሉ። ጌልጌላ ያለፈውን ታሪካችን የምንተውበት ቦታ ነው። ምን የምናደርግበት ነው? ካለፈው ታሪካችን ጋር የምንለያይበት ከመጥፎ ታሪካችን ጋር ነው። ሁለተኛ ካለፈው ታሪክ ጋር የምንለያይበት ብቻ አለ። ጌልጌላ የምንለወጥበት ቦታ ጭምር ነው። ሌላ አዲስ ማንነት የምንይዝበት ቦታ ነው። አዲስ ሰውነት፣ አዲስ መንፈሳዊነት የምናገኝበት ቦታ ነው። አዎ እስራኤላውያን በዚህ ቦታ ተገዝረው አዲስ ማንነትን አግኝተዋል። አሁን ብዙ ጊዜ አስቸጋሪ የሚሆነው እንደዚህ አይነት ለውጦችን ለመቀበል በጣም ስንቸገር እንታያለን። ለምን ምትሉ 40 ዘመን ነው አብረውን የቆዩት። 40 ዘመን አብረው የቆየን ችግር ልግዘርን ሊሉት ያማል። ገባ? እንዲያውም በድንጋይ ሲሆን ደግሞ ድንጋይ ማለት ከባድ ነገር ነው። ድንጋይ ማለት ጠጣር ነገር ነው። ቃሉ ሊሆን ይችላል፣ ምክሩ ሊሆን ይችላል፣ ውሳኔው ሊሆን ይችላል፣ ያማል። ግን ቤቴል መድረስ ካለብን የግድ መገዘር አለብን። 40 ዘመንም ቢሆን 30 ዘመንም ቢሆን ያማል። ግዝረት በስምንት ቀን ነው። በስምንት ቀን የተገረዘ ህፃን አያውቀውም ህመሙን። 40 ዘመን ሁነን ግን ከተገረዝን እድሜ ልካችንን ግርዛቱን ቁስል አንረሳውም። እንዳመመን ነው እንደተጨነቅ ገና ሳንገረዝ የመገረዝን ህመም እናውቀዋለን ስንሰማ። ስለዚህ 40 ዘመን ከሙሴ የምንለያይበት ዘመን ነው። አሁን የአመራሩ ዘመን የማን ነው? የኢያሱ ነው። ኢያሱ ቅድሚያ የሚሰጣቸውን ነገሮች መቀበል አለብን። ኢያሱ የሚመክረንን ነገሮች መስማት አለብን። ምክንያቱም አመራሩ ለማን ነው? ለኢያሱ ነው። ኢያሱ ይመራል። ሙሴ እዚህ ድረስ መርቷል። ስራው ማምጣት ነበር፣ ከግብፅ ማውጣት ነበር። ኢያሱ ደግሞ ገዝሮ አስተምሮ መክሮ መለወጥ ነው። ስለዚህ ያ ስራ ኢያሱ የሚመክረውን ምክር መፈጸም ለእያንዳንዱ ቤተልን
ምድረ ርስትን ለሚናፍቅ ሰው አስፈላጊ ነው። ሊያም ይችላል፣ ሊቆረቁር ይችላል፣ አዎ ሊያስለቅስ ይችላል። ካስለቀሰ አንዳንድ ጊዜ ምን እንደ ሙሴ እኮ ዝም ብሎ 40 ዘመንሽ ምን አለ ባል 40 ዘመን የታገሰን ባል አለ ሁሉ ጊዜ ጥሩ ናችሁ እየተባለ 50 ዘመን 30 ዘመን የኖርንበት ማንነት አለ ምንም ችግር የለም እየተባለ እያሱ ስለተነሳ እግዚአብሔርን አመስግኑ። ተስተካክላችሁ ተስተካክለን ሁላችን ምድርስ እንገባለን። እያሱ ስለመጣ እግዚአብሔርን አመስግኑ። በእያሱ በኩል በረከትን እግዚአብሔር ሊሰጠን ቀርቧልና ስለዚህ ሙሴ ዝም አለኝ ሙሴ አልተናገረኝም። የሙሴ ሥራ ማሻገር ነው። አሻግሯል፣ ሥራውን ሰርቷል፣ ከግብጽ አውጥቷል የኢያሱ። ስለዚህ ሙሴ ዝም ስላለን እናት አባቶቻችን ጥሩ ናችሁ ስላሉን ወገኖቻችን ወንድሞቻችን አላጠፋችሁም ስላሉን ደግነን ማለት አይደለም። ትክክለኛው መብር ሲገኝ ኢያሱ ሲገኝ ተስተካከሉ ስንባል አመመኝ ብለን ኢያሱን ከመውቀስ በምንችለው መጠን እጅና እግሬን ያዙኝና ልገዘር። ምክንያቱም መዳን ነው። ያዙኝ፣ ያመኛል፣ ይቆረቁረኛል። 40 ዘመኔ ነው፣ አልችልም፣ ቆዳዬ ጠንክሯል፣ ልቦናዬ ደንድኗል፣ አልችልም ልንል እንችላለን። ይህን ይህን ሲሆን ያዙኝ፣ ተወኝ አይደለም፣ ተው አትግረዘኝ፣ እያሱ ተወኛ። ያ ከሆነ በረከትን አናገኝም። ስለዚህ የአባቶችን ቃል መስማት ያስፈልጋል። የአባቶችን ምክር መቀበል ያስፈልጋል። ሊያም ይችላል። የተጠራቀመ ህይወት ነው ያለን። አይዲዮሎጂ አኗኗር ኢንቫይሮንመንት የበከለው ማንነት አለ። ስለዚህ አባቶች ገብተው ተገዘሩ ሲሉ መገዘር ያስፈልጋል። ያም አዎ ያማል፣ ግን መስተካከል ያለበት ህይወት መስተካከል አለበት ማለት ነው። መስተካከል አለበት። ይሄ ካልሆነ ቤቴል አለበት። ከዚህ በኋላ በጌልገላ ከተገረዝ ከተስተካከል ከኢያሱ ጋር ሁነን ወዴት ነው የምናመራው? ወደ ቤተል ነው የምንሄደው። ወደ ቤተል አሁን ደግሞ ቃል ነብዩ ማለት ኢያሱ የመራቸው ወደ ምድረ ርስት ከነአን ነው። ነብዩ ደግሞ ከዚህ ቦታ አነሳና ወዴት ነው ወሰደው? ኤልያስ ወደ ቤተል ወሰደው። ቤተል ማለት ቤተ ኤል ቤተ እግዚአብሔር ማለት ነው፣ የእግዚአብሔር ቤት ማለት ነው። አሁን በልቦናችን ላይ ያለውን መጥፎ ነገር አስወግደን ተገዝረን ተስተካክለን ንስሐ ገብተን ጸጥተን ነጽተን በቤቱ ስንቆም ልቦናችን ምን ይሆናል? ማይደር እግዚአብሔር ይሆናል። ሰውነታችን ምን ይሆናል? ቤተ መቅደስ ይሆናል። ይሄ ካልሆነ ጌልጌላ ላይ ብንቀመጥ ካልተገረዝ፣ በእግራችን ብንመላለስ በልቦና ከእግዚአብሔር ጋር መገናኘታችን። ስለዚህ ይሄን አድርገን ወደ ቤት ወደ እግዚአብሔር ቤት እንሄዳለን። እግዚአብሔር ወደ አደለን መንፈሳዊ ህይወት እንገባለን። ወደ ቤተ ይቺ ቤተ ሶስት ነገሮች አሏት። ህይወታችንን በንስሐ አስተካክለን የመምህራኑን ምክር ተቀብለን የቤተ ክርስቲያንን ቋንቋን ሰምተን በፍቅርና በአንድነት ሁነን ወደ ቤተል ከሄድ ሶስት ነገሮች ቤተል ላይ ይጠብቁ ነው። ቤተ እግዚአብሔር ቤተ መቅደስ ውስጥ ይጠብቁ ነው። ቤተል ከአምላካችንና ከአባቶቻችን አምላክ የአባቶቻችን አምላክ ነው እግዚአብሔር ነው። ከአባቶቻችን ቃል ኪዳንና ከእግዚአብሔር ጋር የምንገናኝበት ቦታ ነው። እና አብርሃም ከካራን ወጥተው መስዋዕት አቅርበው ከእግዚአብሔር ጋር የተገናኙት ቤት ነው፣ በቤተል ነው። ያዕቆብ በወንድሙ በኤሳው ምክንያት ሲሰደድ ወደ አጎቱ ወደ ላባ ማታ ድንጋይ ተንተርሶ የተኛባት ቦታና እግዚአብሔር አምላክ ሰማያዊ ምስጢርን የገለጠለት በመሰላል አምሳል የገለጠለት ቦታ ቤተል ነች። ስለዚህ መጀመሪያ ምን እናገኛለን? የአባቶችን ቃል ኪዳን እናገኛለን። የአባቶቻችንን አስተምሮ እናገኛለን። የአባቶቻችንን ህይወትና ታሪክ እንረዳለን ማለት ነው። በየት? በቤተል። ከዚህ በተጨማሪ ምስጢርን እንረዳለን በቤተል። የህይወትን ምስጢር፣ የመንፈሳዊነትን ምስጢር፣ የመንግስተ ሰማያትን ምስጢር እንረዳለን። ያዕቆብ በመሰላሉ ላይ መላእክት ሲወጡ ሲወርዱ አይቷል። በየት? በቤተል። ያዕቆብ አንድ የሚገርም ነገር ተናገረ። ሲነቃና ይህን ሁሉ ከተረዳ በኋላ ይሄ ቦታ በእውነትም የእግዚአብሔር መኖሪያ ማደሪያ ነው፣ በዚህ ቦታ እግዚአብሔር ይኖራል አለ። ተኝቶ ሲያድር አልሰማው። መጨረሻ ላይ ግን ይሄ ሁሉ ምስጢር ከተረዳ በኋላ ቤቴል የማን ቤት ነች አለ? የእግዚአብሔር ቤት ነች። እግዚአብሔር ምስጢሩን አስቀምጦባታል። እግዚአብሔር ሰዎችን ልጆቹን የሚባረኩበትን ታሪኩን አሳይቶኛልና እግዚአብሔር የሚኖርበት ቦታ። ብዙዎቻችን ቤተ መቅደሱን ቃለ እግዚአብሔሩን መንፈሳዊ ነገር ሁሉ
ስለማንረዳው እግዚአብሔር ያለበት አይመስልም ብዙ ጊዜ እግዚአብሔር እንዳለ በፍጹም ልቡ የሚያምን ሰው እግዚአብሔር ሁላችንም ይርዳና በጣም አስተዋይ ነው የሚሆነው በጣም ትጉ ነው የሚሆነው በጣም ትንቆቅ ነው የሚሆነው ስለዚህ ሳናውቃቸው ያለፉ ዘመኖች እግዚአብሔር አውሮን እንዳለ እግዚአብሔር ይመረሱ እንዳለ ሳናውቅ ያለፉ ዘመኖች አሉ እግዚአብሔር እንደ ያዕቆብ በቤተ ላድርሶ ለሁላችን ምስጢሩን ይገልጻል እዚህ ቦታ እኮ እግዚአብሔር አለ ምስጢሩን ይገልጣል ብሎ ተናግረን በቤተል በረከትን እንድናገኝ እግዚአብሔር ይርዳል መጨረሻ ቤተል በመስዋዕት ሁሉ እግዚአብሔር ጋር እንገናኝባት ቦታ ነው ብዙ አባቶች መስዋዕት አቅርበውባት እኛም ዛሬ በቤተ መቅደሱ በቤተ ክርስቲያን በዚህ በመንበሩ ላይ መስዋዕት እየሰዋን አባቶቻችን ካህናት እያስተማሩን ከእግዚአብሔር ጋር እንገናኛለን ከእግዚአብሔር ጋር እንኖራለን ስለዚህ እያንዳንዳችን ከመጀመሪያው ጀምረን በኤልሳ ህይወት ውስጥ ያለንን ትተን ዝቅ በማለት መምህሮቻችንን በማክበር የሚነግሩንን አሜን እውነት ብለን በመቀበል እንዲሁም ደግሞ ከተጠራን በኋላ በማገልገል በፍጹም ትህትና ሆነን በጌልጌላ አልፈን ቤተል እንድንደርስ እግዚአብሔር አምላካችን ይርዳን ከአባቶቻችን አምላክ ጋር ያገናኘን የኤልሳ መንገድ እዚላ ያቆብም ወደ ያሪኮና ወደ ዮርዳኖስ ይከተላል ጊዜ ሲኖር ይላል ጊዜ እንማራዋለን ያስተማረን የመከረን የገሰጸን አምላካችን ለወደ ባህሪ ነው እግዚአብሔር ስሙ የተመሰገነ ይሁን የሁላችንም ህይወት በመንፈስ ቅዱስ በቸርነቱ በክብሩ ያስተካክልልን ፍቅሩን ወስባን ለእግዚአብሔር ሁለተኛ ነገስት ምዕራፍ 3 ከቁጥር 11 እስከ 15 እስከ 18 ያለው ባለው ውስጥ ከጌልጌላ እስከ ቤቴል በሚደርስ ወንድማችን ሰፋር ባስተምሮናል ላስተማረው ወንድማችን ቃሉን ያሰማልን በቤቱ ይጠብቀልን እኛም የተማርነውን ትምህርት ለመተግበር እንደ ኤልሳ ታዛዦችን እንድንኖር በቤቱ እንዲያኖረን የአምላካችን መልካም ፈቃድ ይሆንልን። ከዚህ በመቀጠል አንድ አጠር ያለች መዝሙር እንዘምርና ወደ አባታችን ቡራኬ እንሄዳለን። እመቤታችን ላንቺ ሰላምታ ይገባሻል፣ ከሴቶች ሁሉ ተመርጠሻል የሚለው መዝሙር ለመዘመር በአብ ወወልድ ወመንፈስ ቅዱስም በእመቤታችን በቅድስት ድንግል ማርያም አማላጅነት በቅዱሳን መላእክት ጻድቃን ሰማዕታት ተራዳኢነት አምነን እመቤታችን ላንቺ
Yesus Kristus, Sri Adi Adi Wadi Adi Kudus.